ዛሬ እንግዲህ ይዤላችሁ የመጣኋቸው ነገሮች ከስልካችሁ ጋር ቢኖራችሁ አሪፍ የምላቸውን ጋጀቶች ነው እኔ የምጠቀማቸው ማለት ነው። ለምሳሌ እኛ ሀገር ላይ መብራት መጥፋት በጣም የተለመደ ነገር ነው። ስለዚህ ፓወር ባንኮች ብዙ ሰው ይጠቀማል። ነገር ግን ፓወር ባንኮች ምን ምን ሊኖራቸው ይገባል? የተወሰኑ ቲፖች ሰጣቸዋል። ከዛ ውጪ ደግሞ የቅንጦት የሚባል መነጽር እዚህ ጋር ይዣለሁ። ይሄ መነጽር ስማርት ግላስ ነው። ስልክ የምታወሩበት እላዩ ላይ ተች ኮንትሮል ያለው፣ በተጨማሪም ደግሞ እንደ መነጽር በራሱ የዩቪኤ እንዲሁም የዩቪቢ ፕሮቴክሽን ያለው ማለት ነው። ከዛ ውጪ ብዙ ኤርፎኖች ይዣለሁ እዚህ ጋር። የትኞቹ አሪፍ ናቸው? ምን አይነት ናቸው? በጀት የሚባሉ ፕሮዳክቶች ነው ያስኩት እዚህ ፈልጋችሁ ቤዚክ የምላቸውን ፕሮዳክቶች ከእንቁጣጣሽ ኤሌክትሮኒክስ ጋር አንድ ላይ በመሆን ነው ይዤላችሁ የመጣሁት። እንቁጣጣሽ ኤሌክትሮኒክስ ኦንላይን ስቶር ነው። ዌብሳይታቸውንም ማስቀምጥላችኋለሁ። ስልክ ቁጥርም ይኖራል። እኔ ተመቸኝ። ለምሳሌ ይሄ ራሴ የምጠቀመው ፕሮዳክት ነው። ኦልሬዲ ተከፍቷል እንደምታዩት እና ፓወር ባንክ ነው። ግን ፓወር ባንክ ብዙ ሰዎች ሁሉም ፓወር ባንኮች አንድ አይነት ናቸው ወይ ማለት ብራንዳቸው ምናምን ይለያያል። ግን ማየት ያለባችሁን ወሳኝ ነገሮች እጠቁማችኋለሁ ማለት ነው። ስለዚህ በዛሬ ቪዲዮ ላይ የተለያዩ ፕሮዳክቶችን አንቦክስ እናደርጋለን። እንደዚህ አይነት ቪዲዮዎች የሚመቻችሁ ከሆነ ኮመንት ላይ ታደርጉልኛላችሁ። ብዙ ፕሮዳክቶች ይዘን እንመጣለን ማለት ነው። ለዛሬ እነዚህን ፕሮዳክቶች አንቦክስ እናደርጋለን። መልካም ጊዜ ይሆንላችሁ። ይህን ስፒከር ሪቪው እያደረግን እንጀምራለን። ግን ይሄ ቻናል በጣም ላይክ ያንሰዋል። ብዙ ሰዎች ትመለከታላችሁ፣ ሰብስክራይብ አላደረጋችሁ። ስለዚህ ይሄንን ቻናል ላይክ እያደረግን ሰብስክራይብ እያደረግን እንጀምራለን። የመጀመሪያው እንግዲህ ቢኖራችሁ ይጠቅማችኋል ያልኳቸው ብሉቱ ስፒከር ነው። ይሄ ብሉቱ ስፒከር ቢኖራችሁ ከምላቸው አንደኛው ብሉቱ ስፒከር የሆነበት ሪዝን አንደኛ ለአያያዝ በጣም ቀላል ነው። እኔ ማስቀምጠው ዩዥሊ ከላፕቶፕ አጠገብ ኦፊስ ውስጥ ነው ማስቀምጠው። ዩቲዩብ ቪዲዮዎች ስመለከት ስፈልግ ደግሞ ላይ ቤድሩም ሆኜ ፊልም ማየት ምናምን ስፈልግም ይዣት ሄዳለሁ ማለት ነው። አራት ሰዓት በራሱ ይቆያል፣ ግን ሰክታችሁትም መጠቀም ትችላላችሁ። እንደዚህ አይነት ፓወር ባንኮች የምፈልግበት ሪዝን ለዛ ነው። አሁን ይሄ ፓወር ባንክ 50,000 ኤምኤች ነው። ያ ማለት የእኔ ስልክ እንግዲህ ካፓሲቲው 4,600-5,000 ናቸው ብዙዎቹ ስልኮች ማለት ነው። ስለዚህ ምን ያህል ጊዜ ቻርጅ እንደሚያደርገው አስቡት። እንደዚህ አይነት ዲቫይሶች ሲኖራችሁ ደግሞ ሰክታችሁ መጠቀም ትችላላችሁ። ለቀናት የሚያስጠቅማችሁ ፓወር ባንክ ነው። ስለዚህ ይሄ ስፒከር የተመቸኝ ፊቸር ድምፅ ኳሊቲው ነው። ላይክ ቤዙ አራት ስፒከሮች አሉ ተለያዩ ላይ ቤዙ ፕላስ ለአራት ሰዓት ይቆያል። ሰክታችሁት ከሆነ ደግሞ ረጅም ሰዓት ትጠቀሙበት አላችሁ ማለት ነው። በሁለት ሰዓት ውስጥ ቻርጅ ያደርጋል። ከዛ ዲዛይኗ ኤልኢዲ ምናምን አላት። ጄቢኤል ስፒከሮች አሉ እና የጄቢኤል ስፒከሮች ግን ትንሽ ኤክስፔንሲቭ ናቸው። እነዚህኞቹ ዋጋቸው ይቀንሳል። እንቁጣጣሽ ኤሌክትሮኒክስ ላይ ዋጋቸው አለ ዌብሳይት ላይ። ይህን ቪዲዮ ከሰራሁት በኋላ ዋጋቸው ሊጨምርም ሊቀንስም ስለሚችል ኤግዛክትሊ የቀኑን ዋጋ እንድታውቁት ነው። ግን በጀት ፕሮዳክቶች ናቸው የያዝኩላችሁ። ዲዛይኑ እዚሁ ላይ አሪፍ ነው። በተጨማሪ ኤልኢዲውን መቆጣጠር ትችላላችሁ። እንደገና ደግሞ ኤስዲ ካርድን መቀበል ይችላል። ኤፍኤምም አለው ማለት ነው። ስለዚህ ምን ትፈልጋላችሁ እንግዲህ ከእንደዚህ አይነት ብሉቱዝ ስፒከር። በቀጣይ ወደ ፓወር ባንክ ነው መጣላችሁ። እዚህ ጋር ያስኳቸው እንግዲህ ፓወር ባንኮች ከ10,000 ኤምኤች ጀምሮ እስከ 50,000 ኤምኤች ድረስ የሚሆኑ ፓወር ባንኮች ናቸው። ምንድን ነው ካላችሁ 10,000 ኤምኤች እንግዲህ ስልካችሁን አንድ ጊዜ እስከ ሁለት ጊዜ ነው ቻርጅ የሚያደርግላችሁ፣ አንድ ከግማሽ ማለት ነው። እንደውም ሰጀስት ማላደርገው ኤምኤች ነው 10,000 ኤምኤች። አንለስ በጣም ስሊም ሆናችሁ ሴቶች ቦርሳችሁ ውስጥ ጣል ለማድረግ የምትፈልጉት ካልሆነ ከ20,000 ኤምኤች በላይ ያሉትን ፓወር ባንኮች ብትጠቀሙ ሰጀስት አደርጋችኋለሁ። እና የተመቸኝ ነገር ፓወር ባንክ ስታዩ መጀመሪያ ፋስት ቻርጅንግ አለው ወይ የሚለውን ቼክ አድርጉ። አሁን እነዚህ ፓወር ባንኮች 22.5 ዋት ፋስት ቻርጅንግ አላቸው። በተጨማሪ ደግሞ እላያቸው ላይ ኬብል መያዝ ስለሚያስቸግር እላያቸው ላይ ቢልቲን ኬብሎች አሉ። ያ ማለት ለአይፎንም ለአንድሮይድም የሚሆን እላዩ ላይ ኬብል አላቸው ማለት ነው። ሶ አሪፍ ያደርገዋል። 30,000 ኤምኤችዎቹ እና 50,000 ኤምኤችዎቹ ደግሞ እላያቸው ላይ ፍላሽ ላይት አለ እዚህ ጋር እንደምትመለከቱት ማለት ነው። ሶ እኔ አሁን ይህንን ካልጋ አጠገብም ኦፊስ ውስጥም አደርገዋለሁ። ይዤው ነው የምንቀሳቀሰው። ሶ ማታ ላይ መብራት ከፈለግኩ መጠቀም እችላለሁ። ከዛ ደግሞ የፖርት ሰሌክሽን ነው። ፖርት ሰሌክሽን ላይ ታይፕ ሲው ኢን አውት ማድረግ ይችላል። ቻርጅም ታደረጉበት አላችሁ ፓወር ባንኩን ሌላም ዲቫይስ ቻርጅ ታደረጉበት አላችሁ። ወደ 7 ፖርቶች አሉት። ይሄ እንግዲህ በጣም አሪፍ የምለው ነው፣ ግን ለመያዝ አውሮፕላን ውስጥ ለመውሰድ ምናምን በጣም ያስቸግራል። ስለዚህ ሰጀስት ማድረጋችሁ በጣም አሪፍ ፓወር ባንኮች 30,000 ኤምኤች እንዲሁም 20,000 ኤምኤች ነው። ከ20,000 ጋር ለውጡ እንግዲህ አንደኛው ፍላሽ ላይት የለውም ነው። 20,000 ኤምኤቹ ግን ለቦርሳ ለአያያዝ ሴቶች ምናምን በጣም አሪፍ የምለው ፕሮዳክት ነው ማለት ነው። ስለዚህ እነዚህ ፕሮዳክቶች ሰጀስት ማድረጋ
የምነግራቸው ናቸው። በቲማክስ ብራንድ ነው፣ በሌላም በማክዶዶ የሚባል ብራንዶችም አሉ። እነሱ ደግሞ በጣም ኤክስፔንሲቭ ናቸው። ግን ኤክስፔንሲቭ የሆኑበት እነዚህ ሊቲየም አይን ናቸው። እነዛ ደግሞ የሊቲየም ፖሊመር ፕሮዳክቶች ናቸው። ተጨማሪ ደግሞ አይፎን ላላችሁ ሰዎች ዋየርለስ ሊቻርጅ ያደርጋል። ግን እነዚህ በቂ ናቸው ብዬ አስባለሁ፣ በጣም ኤክስፔንሲቭ ስለሚሆኑ እነዛ ማለት ነው። ቀጣይ ኤርፎኖች ነው አንቦክስ የምናደርገው። ብዙ ኤርፎኖች አሉን ዛሬ። የጄቤል ቶር ፕሮ 2 የሚባል እና ሌላ ደግሞ አክቲቭ ኖይስ ካንስሌሽን ያለው የአይፎን የሚመስል ግን ራሱን የቻለ ብራንድ የሆነ ፕሮዳክት ነው። ተች ኮንትሮል ያለው ነው። ኤግዛክትሊ እንደምታዩት ምንም አላፈሩም። የኤርፖድስ ሬፕሊካ ነው፣ ግን በጣም ነው የተመቸኝ። ማለት ሬፕሊካ የሆነ ፕሮዳክት ነው፣ ግን አሪፍ ኳሊቲ ያለው እና ምንም ስም እዚህ ላይ የለውም። አክቲቭ ኖይስ ካንስሌሽን፣ ደብል ዳርክ፣ በቃ አለቀ። ከጀርባ እቃው ፕሮዳክቱ ብቻ። አብሮት ምን ይመጣል? ኤግዛክትሊ ማኑዋል መያዣ አለው ውስጡ። ከኪሳችሁ ጋር ምናምን የምታያይዙበት ኬብል፣ ቻርጅ ማድረጊያ ኬብሎች አሏቸው። ከዛ ለጆሯችሁ ደግሞ ማስተካከል የምትችሉበት አለ ማለት ነው። ስለዚህ አሪፍ ፕሮዳክቶች ናቸው። እንደዚህ በጀት ለሆነ ኤርፖዶች ለምትፈልጉ ሰዎች አሪፍ ናቸው። ግን ከዚህ እጅግ የተሻለ ሆኖ ያገኘሁት የጄቢኤሉ ነው፣ የጄቢኤል ቶር ፕሮቱ። እንግዲህ ይህም ራሱ ላይ ላዩ ላይ ታች ስክሪን ያለው ፕሮዳክት ነው። ሶ በጣም አሪፍ ነው። ከዛ ውጭ የተመቸኝ ደግሞ የጄቢኤሉ ላይ 40 ሰዓት ይቆያል። ሶ እያንዳንዱ ኤርባዶቹ ብቻቸውን 10 ሰዓት ይቆያሉ። ከዛ 30 ሰዓት ቻርጂንግ ኬዙ ስትከቱት ይቆይላቸዋል ማለት ነው። ሶ ጄቢኤል እንግዲህ ስፒከሮችን፣ ኤርፎኖችን በመስራት ይታወቃል። ሶ ኳሊቲው አሪፍ ነው፣ ግን ትንሽ ፕራይሱ ከፍ ሊል ይችላል ከነዚህኞቹ አንጻር ማለት ነው። ሌላ ዊርድ የሆኑ ኤርፎኖች አግኝቼ ነበረ። አሁን ላይ ማሳያችሁ እነዚህ ከጄቢኤል ውጭ ያለው ይሄ ሞንስተር የተባለው ብራንድ በጣም አሪፍ የምለው በጀት የሆነ ብራንድ ነው። ግን ይሄ ከፓኬጅ ጂንጉ ጀምሮ እጅግ በጣም ፕሪሚየም የሆነ የስፖርት ኤርፎን ነው። ያ ማለት ለሩጫ ለጂም የሚሆን እና ኢቨን ስከፍተው ራሱ ከቦክሱ ኪሱ ስለመያዝ ከነዚህ በአንጻራዊነት ተለቅ ይላል። ግን የኤርፎኑ ዲዛይን በራሱ በጣም ተመችቶ ነበርና ይሄ አሁን ኢቨን በቃ ፕሪሚየም ነው። በጣም በቃ እያንዳንዱ የምትነኩት ማቴሪያሉ ምናምን ኤቭሪዴ ለመጠቀም አሪፍ ነው። ይሄ ነው እንግዲህ የሞንስተር። ድምፁንም ስትሰሙበት ጥሩ የሚባል ነው። ቤስት አልለውም ግን ጥሩ የሚባል ነው። እና ከነዚህ ውስጥ ያልተመቸኝም ፕሮዳክት አለ፣ አሳያችኋለሁ ባትገዙት የምለው ማለት ነው። ይሄኛው ኤርፎን ለምሳሌ ለእኔ አልተመቸኝም። እውነቱን ነው የምነግራችሁ። ለምንድነው ለስፖርት ምናምን አሪፍ ነው፣ የቢትስም እንደዚህ አይነት አላቸው። ግን ለማድረግ ትንሽ ዊርድ ነው ጆሯችሁ ላይ። ኖርማል ኤርፎኖች ዝም ብላችሁ አይደለም የምትከቱ፣ ይሄኛው ግን ለአደራረግ ትንሽ የሆነ አንኮንፈርተብል ያደርጋል። እስክትለምዱት ይመስለኛል። እኔ ግን ኳሊቲው አሪፍ ነው፣ ድምፅ ኳሊቲው አሪፍ ነው። እንደውም በጣም ለየት ይላል። ግን ይሄ አርጋችሁት ለመንቀሳቀስ መንገድ ላይ ምናምን ትንሽ አቴንሽን የሚስብ ሆኖ አግኝቼዋለሁ። ፕሪሚየምነቱ ኳሊቲዎቹ ምናምን አሪፍ ናቸው። ግን ለእኔ አሁን ለምሳሌ ፕሪፈር አላደርገውም። ኖርማል የለመድኳቸውን ኤርፎኖች ነው ስጀስት የማደርጋችሁ ማለት ነው። ኳሊቲ ፓኬጂንግ ላይ ምናምን ደግሞ በጣም ጎብዘዋል ቻይኖቹ። ቺፕ የምትሏቸውም ጥሩ የምትሏቸውንም ፕሮዳክቶች ያመጣሉ። ይሄ ከዛ ሳይዙ አነስ ይላል፣ ለአያያዝ ይመቻል ይመስለኛል። እና መንገድ ላይ ራሱ ትንሽ ዊርድ ነው ይህን አድርጋችሁ ስትሄዱ። ግን ድምፅ ኳሊቲው አልጠበቅኩም ነበረ። በጣም አሪፍ ነው፣ ስፖርት ለምትሰሩም ሰዎች ለሚወልቅባችሁ ምናል። ይሄ ኤኒ ጆሮ ሳይዝ ይሆናል። ግን እኔ እንደዚህ አይነት ኤርፎኖች ፕሪፈር አላደርግም። ግን ኳሊቲው አሪፍ ነው። ሊመቸው የሚችለው ሰው እንዳለ በእርግጠኛ ነኝ። አዲስ ነገር መሞከር የሚወድ ብዙ ሰው አይጠፋም። ስለዚህ ለእናንተ የሚሆኑ ኤርፎኖች ናቸው። ኦንላይን ላይ ቼክ አድርጓቸው። እነዚህ ብዙ ስቶክ የሉም ተብያለሁ። ስለዚህ ቼክ አድርጓቸው። ኬዙ ዲዛይኑ ባይሆን በጣም አሪፍ ነው። ይሄኛው ደግሞ ከሁሉም የተመቸኝ በጣም አሪፍ ፕሮዳክት ነው። ፓኬጂንጉ እንደምታዩት ነው። ኤርፎኗ ዲዛይኗ በጣም ለየት ያለች ኤርፎን ነች። እኔ ከነዚህ ብራንዶች እየተመቸኝ ያለው የኤርፎኖቹ የሚከፈትበት መንገድ ነው። ልብ ካላችሁ የሁሉም በቃ ለየት ያለ ነገር ነው ያላቸው እና ይሄኛው ለአያያዝ ኪስ ውስጥ ጣል አድርጎ ለመሄድ በጣም ምቹ ነው። ከዛ ደግሞ ኤርፎኑ በራሱ ኳሊቲው የምትሰሙበት ድምፅ ምናምን ለዚህ በጀት በጣም አሪፍ የምለው ኤርፎን ነው ማለት ነው። ይሄ መጨረሻ ላይ በጣም ፌቨራይት የሆነችውን ፕሮዳክቴን አስቀምጬላችኋለሁ፣ የስማርት ግላስ ነው። ግን እናንተ ከዚህ ውስጥ የትኞቹ ፕሮዳክቶች ተመቻችሁ? ወደፊት እንግዲህ ከጊቫዌ ጋር አንድ ላይ የምናመጣ ይሆናል። እያናገርኳቸው ነው። የእንቁጣጣሽ ኤሌክትሮኒክስ ዌብሳይታቸውም ላይ ፕሮሞ ኮድ ማስቀምጥላችሁ ይኖራል። በቃ አሁን ወደ መነጽራችን እንገባለን። ይህን ስማርት ግላስ እንግዲህ ተጠቅሜው ኢቨን ሳይክል ስነዳ ምኑ ይመቸኛል መሰላችሁ? ስልኬን ከኪሴ አላወጣውም። ስለዚህ ስልኬን ከኪሴ ሳላወጣ ድምፁ ንፋስ ላይ ሆኖ እጅግ በጣም አሪፍ ኖይዝ ካንስሌሽን ያለው ድምፅ ነው። መኪናም ለምትነዱ ሰዎች ይጠቅማችኋል ብዬ አስባለሁ። በፀሐይ በምትነዱበት ሰዓት
ኤርፎን ማድረግ ሳይጠበቅባችሁ ላዩ ላይ ታች ኮንትሮል አለው። በተጨማሪም ግላስነቱ ራሱ ለፀሐይ በጣም አሪፍ ነው። ሶ ስፒከሩ በጣም ደስ የሚለው ነገር ልክ ጆሮአችሁ ውስጥ አይደለም፣ እዚህ ጋር ነው የሚሰማችሁ። እንደነዚህኞቹ በትክክል ጥርት ያለ ነው፣ ግን ከጎናችሁ ያለ ሰው ትንሽ የተወሰነ ሊሰማ ይችላል፣ ጆሮአችሁ ስለማይገባ ማለት ነው። ሶ መነጽሩን ባይ ዲፎልት አውልቃችሁ ስታስቀምጡት ራሱ ይጠፋል፣ ስታበሩት ይበራል። ታች ኮንትሮሎች አሉት እና በጣም የተመቸኝ ዲቫይስ ነው ይሄ እስካሁን ካየናቸው። ግን ዋጋውም ትንሽ ኤክስፔንሲቭ ነው፣ የቅንጦት እቃ ነው ያልኳችሁም ለዛ ነው። እነዚህን ይመስላል ለዛሬ እንግዲህ ፕሮዳክት ሪቪዎች ብዬ አሰብኳቸው። ምን ፕሮዳክቶች ሪቪው እናደርግ በቀጣይ ከእንቁጣጣሽ ኤሌክትሮኒክስ ጋር አንድ ላይ በመሆን ነው ያቀረብኩላችሁ። ኮመንት ላይ ሀሳብ አስተያየታችሁን አስቀምጡልኝ። መልካም ጊዜ ይሁንላችሁ። መግዛት የምትፈልጉ ከሆነ ሊንኩንም አስቀምጥላችኋለሁ፣ ስልክም ስለማስቀምጥ ቼክ አድርጓቸው። ይመቻችሁ።